እግዚአብሔር ከሁነታችን በላይ ታላቅ ነው። የእግዚአብሔር ስም የተባረከ ይሁን። ብዙ የእግዚአብሔር ሰዎች እንግዲህ የጌታን ቃል ያጠኑ ያወቁ ብዙዎቻችን እንደምሳሌ የምናያቸው እግዚአብሔር ሰዎች ይህንን የኢሳያስን መጽሐፍ አንዳንዶች በሁለት ከፍለው ያዩታል፣ ሌሎች ደግሞ በሶስት ከፍለው ያዩታል። እና በሶስት የሚከፍሉት ሰዎች ምንድን ነው የሚሉት? ኢሳያስ ምዕራፍ 1 እስከ 39 ድረስ አንድ ራሱን የቻለ ሐሳብ ነው። እስራኤላውያን ኃጢአትን እንዳደረጉ ከኃጢአታቸው የተነሳ ደግሞ ቅጣት እንደሚያገኛቸው የሚናገር ሐሳብ ነው። ሁለተኛው ክፍል ግን ኢሳያስ ከምዕራፍ 40 ጀምሮ እስከ 55 ያለው ሲሆን ሐሳቡ ዋናው ሐሳቡ የማጽናናትና ተመልሶ ደግሞ የእግዚአብሔርን ሥራ በኃይል የመስራት ጉዳይ ነው። ከዛ በኋላ ከ56 እስከ 66 ያለው ደግሞ እግዚአብሔር ክብሩን በዛ ምድር ሲገልጽ የሚሆነውን ነገር ያሳያል። እንግዲህ 40 ላይ ስለሆነ ያለነው ትኩረት አድርጌ ላሳያቸው የምፈልገው እግዚአብሔር ሕዝቡን እንዳጽናና ግጥሙም የሚያሳየን እሱ ነው። እግዚአብሔር የተባረከ ይሁን። ይሄ ለምድራችን የመጽናናት ዘመን ነው። ለአብያተ ክርስቲያናት ይሄ ትልቅ የመጽናናት የመመለስ የመባረክ ጊዜ ነው። እግዚአብሔር የተባረከ ይሁን። ስለዚህ በቀጥታ ላስተላልፍላቸው የምፈልገው መልእክት እግዚአብሔር በእውነት እንድንከፋ እንድናዝን የሚፈልግ አምላክ አይደለም። ወላጆች እንደሌላችሁ ልጆች አልተዋችሁም። እንደውም እኔ ብሄድ ይሻላችኋል፣ እኔ ከሄድኩኝ በኋላ ምንድን ነው የማደርገው ያለ አጽናኝ የሆነውን መንፈስ ቅዱስን ምን አደርጋለሁ? እልክላችኋለሁ። እሱ ደግሞ ሲመጣ ምን ያደርጋችኋል? አብሯችሁ ሆኖ ያጽናናችኋል። በየስቴቱ፣ በየቤታችን፣ በየአብያተ ክርስቲያናታችን፣ ደግሞ ባለንበት በኑሯችን ሁሉ የእግዚአብሔር መንፈስ አብሮን ሆኖ ምን ያደርጋል? አንድ ላይ ያጽናናናል። ስለዚህ እዚህ ምዕራፍ 40 ላይ የሚገርማችሁ ልክ ኢሳያስ ሁሉም ምዕራፍ ማለት ከአንድ እስከ 36 በሶስት እንደሚከፈል ይህንንም ደግሞ ምዕራፍ 40ን በሶስት ከፍለን ማየት እንችላለን። ሁለቱ ላይ ትኩረት አላደርግም ግን አሳያችኋለሁ። ሁለቱ ላይ ትኩረት አናደርግም። የመጀመሪያው ከቁጥር 1 ጀምሮ እስከ 11 ያለው እግዚአብሔር ከኃጢአታችን በላይ ትልቅ ነው። አሜን ይባላል። ከምናችን በላይ ከኃጢአታችን በላይ ትልቅ ነው። ሁለተኛው ሐሳብ ደግሞ ምዕራፍ 40 ከቁጥር 12 ጀምሮ እስከ 26 ያለው ሲሆን እግዚአብሔር ከሁነታችን በላይ ትልቅ ነው። ትኩረት የምናደርግበት ደግሞ ምዕራፍ 40 ከ27-31 ያለው እግዚአብሔር ከስሜታችን በላይ ትልቅ ነው የሚል ሐሳብ ነው ያለው። ስለዚህ በየትኛው መልኩ እግዚአብሔር ትልቅ ነው። እግዚአብሔር ይመስገን። አጠገባችሁ ላለው ሰው አምላካችን ታላቅ አምላክ ነው በሉ። እግዚአብሔር የተባረከ ይሁን። ሃሌሉያ። ምን ይላል እንግዲህ ቁጥር 1 ላይ ሲጀምር፣ አጽናኑ ሕዝቡ የእግዚአብሔር ነው። እግዚአብሔር ሕዝቡ እንድጽናናለት ይፈልጋል። አጽናኑ ይላል አምላካችሁ እግዚአብሔር። ከምንድን ነው ሕዝቡ የሚጽናናው? ሕዝቡ የከበደው ነገር አለ። ሕዝቡ የከበደው ነገር የሆነ ማቴሪያል ሸክም ሳይሆን ሕዝቡ የከበደው ኃጢአት ነው። አቤት እግዚአብሔር አምላካችንን በደል ነው። ወርውሮ እኮ ለአሕዛብ አሳልፎ ሰጠን። በባዕድ ምድር ከአምላካችን ቤተ መቅደስ ተለይተን ከህልውናው ርቀን ባዶ የቀረነው ኃጢአትን ስላ ምክንያቱም ነቢዩ ነግሯቸዋል። ኃጢአትን እንዳደረጉ ነግሯቸዋል። ከኃጢአታቸው የተነሳ ደግሞ ያን ምድር ለቆ እንደሚሄዱ ተነግሯቸዋል። ስለዚህ ሕዝቡ የኃጢአት ሸክም ነበረበትና እግዚአብሔር አሁን ምን ይላቸዋል? አጽናኑ፣ ካላችሁበት ሁኔታ ላወጣችሁ መጥቻለሁ። እግዚአብሔር የተባረከ ይሁን። እና ምን ብለን እናጽናና? ለኢየሩሳሌም ልብ ተናገሩ፣ የተቀጠረው ወራት እንደተፈጸመ። እረ ክብር ለጌታ ይሁን። የተቀጠረው ወራት ተፈጸመ፣ ከእግዚአብሔርም እጅ ይቅርታ ተፈጸመ፣ ኃጢአቷም እንደተሰረየ ከእግዚአብሔርም እጅ ስለ ኃጢአቷ ሁለት እጥፍ እንደተቀበለች ወደ እርሷ ጩሁና ተናገሩ ይላል። ሃሌሉያ። በድለናል፣ አዎ። ኃጢአት አድርገናል፣ አዎ። እግዚአብሔርን አሳዝነናል፣ አዎ። ከዛ የተነሳ ደግሞ ቅጣት ደርሶብናል፣ አዎ። እግዚአብሔር ግን የምራራ አምላክ ስለሆነ አሁን የዕዳችሁ ዋጋ ሁሉ ተከፍሏል፣ የተቀጠረበት ወራት ተፈጽሟል፣ ኃጢአታችሁ ተሰረዩዋል፣ ከእግዚአብሔር እጅ ስለ ኃጢአታችሁ ሁለት እጥፍ ተቀብላችኋል። አሁን ግን የምስራች ጩኸት ነው፣ ተጽናኑ ይላል። እግዚአብሔር የተባረከ ይሁን።
አንድ ሰው መጽሐፍ ጻፈና ላይፍ ዊዛውት ሪግሬት የሚል መጽሐፍ ነው የጻፈው አለ አይደለ ስታርቲንግ ይቅርታ አርስቱ እንደዚህ ነው ስታርቲንግ ኦል ኦቨር አገን የለና ሳብ ታይትሉ ደግሞ ላይፍ ዊዛውት ሪግሬት ይላል ጆን ኦርበርግ የሚባል ሰው ነው የጻፈው እንደገና ብሰጠን የና ኃይል ዘመን ስንኖር 40 50 60 70 አመት ስንኖር ይገርማቸዋል ብዙ ተገጫጭተናል ብዙ ያሳለፍነው የሚጸጽተን ነገር አለ ያለንበት የሚከብደን ኃጢአት አለ ነገር ግን እግዚአብሔር አምላክ ግን ምን ይላል እንደውም በብሉ ክዳን ያንን ከሆነ በአዲስ ክዳን ደግሞ እግዚአብሔር ምንድነው የሚለው በኢየሱስ ክርስቶስ ደም ኃጢአታችን ሁሉ ምን አላደርግም ይላል አላስብም ይላል እግዚአብሔር የተባረከ ይሁን ክብድ የሚለን እንዳንጸልይ ተለቀን በእግዚአብሔር ፊት እንዳንቆም ተለቀን እንዳናገለግል እግዚአብሔርን ከፍ እንዳናደርግ ምን ያደርገናል ብትሉ ይገርማቸዋል ከሌላ ሸክም በላይ የኃጢአት ሸክምን የመሰለ ጫና የለም ያሺ ባሰው ታቃላችሁ ጓደኞቹ አምጥተው ከዛ ጣራ ነድለው አደረጉ መጀመሪያ ምንድነው ያለው ኃጢአት ተሰረየልኝ ነው ያለው ካለው ፊዚካል ከሆነ ችግር በላይ ጌታ ያየው የውስጥ ችግር ነው ብዙዎቻችንን አስሮ ያዘ እዳ ሊኖር ይችላል ዛሬ እኔ አዋጅ አውጃለሁ እዳችን ተከፍሏል በመስቀል ላይ እዳችን ተከፍሏል ስለዚህ እግዚአብሔር ከምናችን በላይ ነው ከኃጢአታችን በላይ ነው ጸጋው ባይበልጥ ኖሮ ኢየሱስን ጠርተን ድነናል ማለት አንችልም ኃጢአት በበዛበት እንደውም ጸጋው ያለ ልክ በዛ ይላል እግዚአብሔር ይመስገን ስለ ጸጋው እግዚአብሔር የተመሰገነ ይሁን ግን ሁለተኛው ይገርማቸዋል እዛ ብዙ ነገር ዘልየ ነው ግን ወደ ሁለተኛው ሐሳብ ልሂድ ወደ ሁለተኛው ሐሳብ ሲሄድ ህዝቡ እሺ ኃጢአታችን ይቅር ተብሏል አዎ ነፃ ነን አዎ የዕዳ ብድራት ተከፍሏል አዎ አሁን እንደው ምናደርገው ተመለሱ እንደውም እዛ የአዋጅ ነጋሪ ቃል ጩሁ እንደዚህ ብላችሁ የእግዚአብሔርን መንገድ በምድረ በዳ ጥረጉ ለአምላካችሁ ጎዳና በበረሃ አስተካክሉ ሂዱና በኢየሩሳሌም ጆሮ እንደዚህ ብላችሁ ጩሁ ይሄ የእናንተ ጊዜ ነው ብላችሁ ተናገሩ የምስራችን የምትነግሪ ጽዮን ሆይ ከፍ ወዳለው ተራራ ውጭ የምስራችን የምትነግሪ ኢየሩሳሌም ሆይ ድምፅሽን በኃይል አንሺ አትፍሪ ለይሁዳ ከተሞች ሁሉ ነው አምላካችሁ ብላችሁ ተናገሩ ነው የሚለው እግዚአብሔር ይመስገን ግን ነፃነቱ ተሰምቶናል ሁኔታዎች ግን እንዴት ያንቀሳቀሱናል አያችሁ የእስራኤል ህዝብ አይሁዳውያን በባቢሎን ምድር ሆነው ይህንን ይጠይቁ ነበረ እንግዲህ ተነሱና ውጡ መንገዱን ያስተካክላለሁ እንዴት አድርገን ነው የምንሄደው ተራራ አለ ሸለቆ አለ እግዚአብሔር ደግሞ በነቢዩ በኩልሽ ተራራው ምን ይሁን ጠልዳላ ሜዳውን ሸለቆውስ ይሙላ ስርጉጥጉጡስ ይስተካከል ህፃናት አሉ በቃ ቀስ ብሎ ይመራችኋል አምላካችሁ ወደ ምድራችሁ ይመልሳችኋል ክብር ለጌታ ይሁን ሃሌሉያ ዋው ደስ የሚል ነገር ነው ግን ኑሮዬስ ግን መስሪያ ቤቴስ ግን ትዳሬስ ግን ልጆቼ ገና ኤሌመንተሪ ናቸው ግን ይሄ ነገር ይዘኛል እንላለን ለእግዚአብሔር ይገርማችኋል ይሄንን ሐሳብ የሚያውቅ አምላክ አስቀድሞ ከዘመናት በፊት በነቢዩ በኤርምያስ አፍ እግዚአብሔር እንደዚህ አለ ኢሳይያስ የተናገረ እኮ የሚነግራቸው የእግዚአብሔር አፍ ይሄን ተናግሯል ነው የሚለው አረ ክብር ለጌታ ይሁን ምን አለ እግዚአብሔር ተመልከቱ አትወስኑኝ ቁጥር 12 ላይ ሁለተኛው እግዚአብሔር ከሁነታችን በላይ ነው ያልኳችሁ ወችን በፍኙ የሰፈረ ሰማይን ደግሞ በስንዝር የምድርን አፈር በመስፈሪያ ሰብስቦ ተራሮችን በሚዛን ኮረብቶችን በሚዛኖች የመዘነ ማን ነው? አረ እግዚአብሔር ትልቅ ነው። አረ እግዚአብሔር ትልቅ ነው። እስቲ ያመነ ሰው አምላኬ ትልቅ ነው በሉ። ሃሌሉያ። ይሁን እስቲ እጃችሁን አንሱና የሚበጣጠስ ነገር አለ። እግዚአብሔር ትልቅ ነው። የናሱን ደጆች ይሰብራል። የብረት መወርወሪያን ይቆርጣል። ሃሌሉያ። እጃችንን ይዞ ከፊታችን ይወጣል። በጨለማ ያለ መዝገብ፣ በስውር የተቀመጠ ሀብት ሁሉ በክርስቶስ ኢየሱስ የኛ ነው። ሃሌሉያ። እውላችሁ ይህንን እመኑ ካመንን አይቀር። እና ጠላት ያሳየናል አንድ ነገር፣ ሁኔታችንን ያሳየናል። የተነገረው ሁሉ ትክክል ነው። ትላንትና የተሰበከው ጧት የተሰበከው ሁሉ ትክክል ነው። ግን ተጨባጩ ነገር ማየት አለብን። እና ወደ ምድር ስንመለስ ከኮሎራዶ ወዳለንበት ስቴት ስንሄድ እውነቱ ይሄ ነው። ቤት ክራይ ይጠብቀናል፣ አንዳንድ ነገሮች ይጠብቁናል። ስለዛ ምንድነው የምትለው ብትሉ እግዚአብሔር እኔን ከማን ጋር ታመሳስሉኛላችሁ?
ይኸውላችሁ ስለ ጥበቡ ደግሞ እናገራል። የእግዚአብሔርን መንፈስ የያዘ ማን ነው? አማካሪ ሆኖ ያስተማረው ማን ነው? ከማን ጋር ተመካከረ? ሃሌሉያ! ከማን ጋር ተመካከረ? አሕዛብ ሁሉ በእሱ ፊት በገንቦ እንዳለ ጠብተ ነው። የምገርማችሁ ነገር እግዚአብሔር ምን አንድ ነገር ላድርግ ካለ ከልካይ የለውም። ሃሌሉያ! ሃሌሉያ! አንድ ጊዜ እንደዚህ አለ፣ አሕዛብን አናውጣለሁ አለ። ምን ማለቱ መሰላችሁ? ቤቱ ይሰራል እና በነ ሀጌ በነ ዘካርያ ሰፋ ቤቱ ይሰራል። እንዴት ነው የምሰራው? ወደ ተራራ ውጡ፣ እንጨትንም አምጡ ምናምን ካለ በኋላ ሌላ ለቤቱ የሚያስፈልግ ብዙ ነገር ነበረ እና እንዴት ነው የሚሆነው ሲባል እኔ አረጋለሁ አለ። እንዴት ነው የምታረገው? እኔ ሁሉንም አናውጣለሁ አለ። የምናወጠውን ሁሉ አናውጣለሁ። ነገስታትን ምን አደርጋለሁ? የአሕዛብ ነገስታትን እና እኔ ሳናውጣቸው አምጥቶ ይሰጣሉ። ሃሌሉያ! ብሩም የኔ ነው፣ ወርቁም የኔ ነው። ሃሌሉያ! አሁን ተመልከቱ፣ እግዚአብሔር አሁን እንደዚህ ይላል፣ ከዚህ ሁሉ በላይ ነኝ እኔ። አሁን ደግሞ እግዚአብሔር አንድ አልፎ ሊመጣበት የሚገባ ቦታ አለ። እግዚአብሔር ለያዕቆብ ብዙ ነው የተናገረው። እንደውም እስቲ አይኖችን አንሳ፣ ወደ ሰማይ ተመልከት። እነዚህም በሙሉ እኔ ከዋክብትን በስማቸው አውቃለሁ፣ እያንዳንዱን ከዋክብት። ያ ማለት እኛን ያቀናል ማለት ነው፣ በስማችን ያቀናል ማለት ነው። ከዛ በኋላ ግን ያዕቆብ አሁንም ሌላ የከበደው ነገር መጣበት። ሁኔታው ተለዋዋጭ ነው እንደየቀኑ፣ እና ሌላ ነገር መጣበት። በኋላ እግዚአብሔር እንደዚህ አለው። አሁን ሶስተኛው ሀሳብ ትኩረት የምናደርግበት ሀሳብ ነው። እግዚአብሔር ከስሜታችን በላይ ነው። መቼም እስራኤላውያንና አበሾች እኛ አንድ አይነት ባህሪ ነው ያለን፣ ሞር ኢሞሽናል ነን። ስንነሳም ይታወቃል፣ ስናርፍም እንደ አውሮፕላን ይታወቃል። ወገኖቼ ከዚህ ስትመለሱ እንዳታርፉ ነው፣ እንድትበሩ ነው። እግዚአብሔር የተባረከ ይሁን። አሁን ያዕቆብ ምን ይላል? እሺ ልክ ነው። መጀመሪያው የኃጢአት ሸክምም ጥለይልኛል። እግዚአብሔር ከኃጢአት በላይ ትልቅ አምላክ ነህ። ሁለተኛ ደግሞ አንተ እንደምትችል ሁሉ ነገር ማድረግ እንደምትችልም በቃ እሱም ገብቶኛል። ስሜቴን ግን ምን ላድርገው? የሆነ በቃ የማዝንበት ነገር አለ፣ ስሜቴ ውስጤ እንደዚህ ይለኛል ይላል። ከዛ በኋላ እግዚአብሔር እንደዚህ አለው፣ ያዕቆብ ሆይ። እንደገና ደግሞ ምን ይለዋል? እስራኤል ሆይ። ይሄ ያዕቆብ የእስራኤላውያን አባት ነው። እስራኤልም ሲባል ያዕቆብ ነው። ያዕቆብም ሲባል ደግሞ በዮሴፍ ውስጥ እስራኤልን ያየ አምላክ በያዕቆብ ውስጥ ለእስራኤል ልጆቹን ነው የምናገረው። እና ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር አልፋለች፣ ፍርደም ከአምላከ ተሰውራለች። ለምን ትላለህ? ለምንስ እንደዚህ ትናገራለህ? አልሰማህም? አላየህም? እኔ እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ አልደክም፣ አልታክት፣ ማስተዋል አይመረመር። ሃሌሉያ! ለደካሞች ኃይልን እሰጣለሁ። እግዚአብሔር የተባረከ ይሁን። ብላቴኖች ሊደክሙ ይችላሉ፣ ጎበዛዝ ሊታክቱ ይችላሉ። እግዚአብሔርን በመታመን ግን የምጠባበቅ ያድሳሉ። አረ ክብር ለጌታ ይሁን። እግዚአብሔር ከስሜታችን በላይ ነው። ይኸውላችሁ ያዕቆብን እግዚአብሔር እንደዚህ ስለው፣ ያዕቆብ ሆይ፣ እስራኤል ሆይ፣ ለምን እንድትላለ ስለው፣ ይኸውላችሁ እግዚአብሔር ብዙ ሺህ ዓመት ወደ ኋላ ተመልሶ ያዕቆብን ከመጀመሪያ ጀምሮ ያዕቆብ ሳይኖር እንኳን እግዚአብሔር ስለ እሱ እንዳየ ነው የምናገረው ያለው። ያዕቆብ የት ጋር ነው ታሪኩ የተጀመረው ብትሉ፣ በእናቱ ማኅፀን ውስጥ ነው። ርብቃ ልጅ ትፈልግ ነበረ። ከዛ በኋላ መካን ነበረ፣ ይጸልዩ ነበር። እግዚአብሔር ለርብቃ ማኅፀን ከፈተላት፣ ልጆች ሰጣት። ማኅፀኗ ውስጥ መንታ ስለነበረ ሁለቱ ይገፋፉ ስለነበር ርብቃ ተቸገረች። በነገሩ ጌታ ሆይ አለች፣ ይሄ እንደዚህ የሚያመኝ ከሆነ ምን ያደርግልኛል ምናምን ብላ ወደ እግዚአብሔር ጸለየች። እግዚአብሔር የዛን ጊዜ እንደዚህ ብሎ ተናገራት፣ ዝም ብሎ ልጅ አይደለም፣ በማኅፀንሽ ውስጥ ያሉት ሁለት ልጆች ናቸው። ሁለቱም ደግሞ ዝም ብሎ ልጆች ሳይሆኑ ሕዝብ ናቸው። ሁለቱም የተለያዩ ወገኖች ናቸው እና እኔ እንዳውም ገና ሕፃኑ ሳይወለድ ያየሁለት ትንቢት እናገራለሁ፣ ታላቁ ለትንሹ ይገዛል አለ። ያን ጊዜ ያዕቆብ ነበረ ወይስ ቅዱሳን አንድ ላይ የሚሆነውን ነገር ያውቅ ነበረ ወይ? አዎ፣ ዘር ስለነበረ ሰው ነው። ግን ያዕቆብ አያውቅም፣ እግዚአብሔር ግን ያውቃል። አረ ክብር ለጌታ ይሁን። ያልኖርንባቸውን ቀናቶቻችንን የሚያውቅ አምላክ ስሙ የተባረከ ይሁን። አረ ሃሌሉያ! አሁን እግዚአብሔር ለያዕቆብ ምን ይላል መሰላችሁ? አንተ እያስታወስከኝ ነው ወይ?
አንዲት ልጅ ትዊተር ላይ ስለ አባቷ ጻፈች እና ከአባቷ ጋር በትዊተር ስለምንገናኝ አባቷ ያላየውን ነገር አየውለት በጣም ደስ አለኝ። This morning I asked my dad to make sure daddy pray for me ምናምን አልኩ፣ ጸልይልኝ ለአባቴ አልኩት። እና ልጅቷ ስቃ ነው የምትጽፈው ያንን። አባቴ ምን እንዳለኝ ታውቃላችሁ? እኔ ካሁን በኋላ እንድጸልይልሽ እንድታስታውሽኝ አልፈልግም። ዲዩቲዬ ነው፣ ስራዬ ነው፣ ላንቺ መጸለይ የዕለት ተግባሬ ነው። ደስ ብሏትም አባቴ እንዲያለ ብላ ትዊተር ላይ የጻፈችው። እኔ ልንገራችሁ ቅዱሳን፣ ሃሌሉያ፣ እኛም መምራት፣ እኛም መጠበቅ፣ እኛንም ሃሌሉያ መመገብ፣ እኛም ማውጣት፣ እኛን ማግባት፣ እኛ አስታውሰነው ሳይሆን ከእናታችን ማይፀን ከመወለዳችን በፊት ጌታ ያውቀናል። አረ ክብር ለጌታ ይሁን። ያዕቆብ አሁን ጠፋው ስል ደሳት ኖር በፊት እኮ ነው ሁሉ ነገር የጻፍኩልኝ። ሃሌሉያ አለ። ቀስ ልበልስ፣ ይሄ መድኃኒት ይስራ ትንሽ። ከዛ በኋላ ያዕቆብን እንዲያለ፣ እሺ እሺ፣ ኦኬ ኦኬ፣ የማይጸኑ እንኳን ሩቅ ጊዜ ስለሆነ ልትረሳው ትችላለ፣ ግን ሌላ ነገር ላስታውሴ፣ ከወንድም ከኤሳው ፊት ስትሸሽ ዋሽተ የእግዚአብሔርን በረከት በራስ መንገድ ለማግኘት ፈልገ፣ ከዛ በኋላ ከእናቴ ጋር ተስማምተ ከኤሳው ፊት በሸሸ ጊዜ የት እንዳደርክ ትዝ ይልሃል? አዎ። የት ነው ያደርከው? ከካራን ተነስተ ከቤርሳቤ ተነስተ ቤተል ነው ያደርከው? አዎ። የዛን ጊዜ የሆነው ነገር ታውቃለ? አዎ። እና ድንጋይ ተንተርሶ ተስፋ ቆርጦ የሚሄድበትን አድራሻ አያውቅም። ስደተኛ ማለት ነው እንደኛ። ከዛ በኋላ በተኛበት ስፍራ ያልጠበቀው ነገር አገኘው። ያ ነገር ጾመን ጸልየን እንኳን የማናገኘው ነገር ነው የሆነለት። ለአንድ አጭበርባሪ፣ ለአንድ አታላይ፣ ወንድሙን ላታለለ፣ አይነ ስውር አባቱን ላታለለ ሰው ከሰማይ መሬት ሰማይ ጠቀስ ፎቅ ወረደለት። ሃሌሉያ። ከዛ በኋላ ይኸውላችሁ እግዚአብሔር እንደዚህ ያለው፣ ነቃ ስል እኔ አባቶቼ የአብርሃም የይስሐቅ አምላክ ነኝ። አሁን አንተ የረገጥካት የተኛበት ይህን ስፍራ ለአንተና ለዘሪ ርስት አድርጋ ነምን አድርጋለሁ ሰጥቻለሁ አለው። ሃሌሉያ። ለነ አዎ፣ አልጾምኩም፣ ባትጾምም፣ ኃጢአተኛ ነኝ ብትሆንም ጸጋው ይበልጣል። ሃሌሉያ። ለምን? እግዚአብሔር የሚሰራው እኛ ካደረግነውና ካላደረግነው ነገር ሳይሆን እግዚአብሔር የሚሰራው ታላቅ አምላክ ስለሆነ ከእውነታችን በላይ ስለሆነ። እግዚአብሔር የተባረከ ይሁን። ዛሬ አንድ ነገር ከኛ ላይ ተነስቶ መውደቅ አለበት። ሃሌሉያ። እቺ ሰይጣን ያጎበጣት ሴት ታውቃላችሁ አይደል? ለ18 ዓመት ጌታ ግን እንደዚህ አለ። ልጄ አላት፣ ልጄ፣ ወገኖቼ የኃጢአት ኃይል አግብጦ ሊሆን ይችላል፣ የእውነት ኃይል አግብጦ ሊሆን ይችላል። እኔ እነግራችኋለሁ ጌታ ግን ዛሬ ይጠራናል አለው፣ ይለናል። ጌታ የተባረከ ይሁን። ከዛ በኋላ ያዕቆብ ተነሳና ምን አለ? በቃ በዚህ ስፍራ እግዚአብሔር አለ፣ አንተ ከእኔ ጋር ከሆንክ። እንደውም እግዚአብሔር ቀጥሎ ምን አለ? የነገርኩህን ነገር በሙሉ እስካደርግልህ ድረስ እኔ አልተውህም አለው። ከዛ እሱ አስራት እሰጣለሁ አለ። ተው እባክህን፣ የአንተን አስራት ሳትናገር ነው እኔ የባረኩ። ሃሌሉያ። እግዚአብሔር አንኮንዲሽናሊ ነው የባረከው። ው ሰይጣን አንዳንድ ጊዜ እኛን እንትን የሚለን የሆነ ነገር እንትን የሆንኩ ጊዜ በዚህ ምክንያት ነው በቃ እንትን ያለው የትላንትናው የጣልነውን ነገር አንስቶ። ኧረ ኢየሱስ ጌታ ነው። ሰዓቱ ግን አሁን ይሄ አይደለም። በእውነት በምድራችንም የሰዓት ለውጥ ተደርጓል። በአብያተ ክርስቲያናት የሰዓት ለውጥ ተደርጓል። ከፑልፒት የምንሰብከው አንድነትና ይቅርታ አሁን በአደባባይ እየታወጀ ነው ያለው። ፕሮግራሙ አሁን ተነስተን የእግዚአብሔርን ሐሳብ የምንሰራበት ጊዜ ነው። ክብር ለጌታ ይሁን። ያዕቆብ ትዝ ይልሃል? አሁን የዛን ጊዜ አሁን አንተ በእውነት አሁን መገለጥ ይገባህ ነበር። ሰማይ ጠቀስ ፎቅ መላእክት የሚወጡበትና የሚወርዱበት ክብር ይገባ ነበር? አይገባኝም። ያን ምን አልኩ? እሺ እሱን ተው፣ እሱን ተው። ከዛ በኋላ ወደ ላባን ሄድክ። ከዛ በኋላ 20 ዓመት ተገዛ። ከዛ በኋላ ከላባን ጋር ባለው ችግር ወደ አባቶች ምድር ተመለስ አልኩ። ትዝ ይልሃል? አዎ። ከዛ በኋላ ከሶስት ቀን ከላባን ከተለየ በኋላ እንዳውም ለሚስቶቹ ጠርቶ እንዲህ አላቸው፣ የአባታችሁ አምላክ እንደ ድሮ ከእኔ ጋር አይደለም አለ። አያችሁ፣ ከሁኔታ ጋር የተቀየረ ነገር አለ። የአባቶች አምላክ ፊት ዛሬም ግን እንደ ትላንትናው ከእኔ ጋር ነው። ስለዚህ እኔ እሄዳለሁ ስል ሚስቶቹ እኛም እንሄዳለን አሉ። ከዛ በኋላ ተነስቶ ሄደ ላባን። ከዛ በኋላ በጎችን ልሸልት ሄዶ ነበር። ከሶስት ቀን በኋላ ሲመጣ ያዕቆብ የለም፣ ጦሩን ይዞ ሄደ። ዛሬ ካልገደልኩት አለ።
ታውቃላችሁ ያዕቆብ እንደምገደል ለሞት እንደምፈልግ አያውቅም ነበር። ከዛ በኋላ እግዚአብሔር ግን ያዕቆብን በህልም ላባን ተገናኘው። ምን አለው? በፍጹም በፍጹም ይሄንን ሰው ምን አታድርጋለ? እንዳትነካው። እስቲ እንዳትነካው ብሎ የዳነ ጉባኤ እስቲ አንድ ላይ ሃሌሉያ ሃሌሉያ። ከዛ በኋላ አያውቅም ነበር። ከዛ በኋላ ባይገርማችሁ ላባን መጣ። ለምን እንዲያደረክብኝ? የገዛ ልጆቼ እንደናሁን ብለ አተደም ጫዋ መሳይ ማለት ነው። ተሰናብታት ፓርቲ አድርገን ከዛ በኋላ ጸሎት አድርገን ሸኝ ነበር። በሰይፍ እንደማረካቸው ልጆችን ለምን ይዘድክ? ዛሬ አለ ክፉ አደርግባችሁ ዘንድ ኃይል ነበረኝ። ነገር ግን የአባቴ አምላክ አላለም። የአባታችሁ አምላክ ትላንትና ያዕቆብን በክፉ እንዳትነካው፣ ሌላ ነገር በክፉ እንዳትናገረው፣ በክፉ እረ እግዚአብሔር ባለ ውለታችን ነው። ታውቃላችሁ ይላችሁ ችግሩ ምን መሰላችሁ? ችግሩ እኛ አሁን በቁሳዊ ዓለም ነው የምንኖረው ማለት ግን መንፈሳዊ ዓለም አለ። የምናየው ዓለም አለ፣ የማናየው ዓለም አለ። ቪዚብል የሆነ ዓለም አለ፣ ኢንቪዚብል የሆነ ደግሞ ዓለም አለ። ኢንቪዚብል ውስጥ እግዚአብሔርም አለ፣ መላእክት አሉ፣ ሰይጣንም አለ፣ አጋንንት አሉ የማናያቸው። እዚህ ዓለም ውስጥ ግን እየኖርን አንዳንድ ጊዜ አይደለም ሁሉ ይገርማቸዋል። ከዚህ ያለፈ ነገር መገለጥ በሉት፣ ህልም ራእይ በሉት፣ መላእክት ያነጋግረን የሆነ በቃ ያ መሰላል ስተከል ማለት ነው። ከማናየው ዓለም ስተከል እኔ አባቶች አምላክ ነኝ ስል በቃ ልብ ደግፋል። ክብር ለጌታ ይሁን። አያችሁ እግዚአብሔር እየመጣ ያዕቆብን ያነቃቃው ነበርና ከዛ በኋላ ካልጠፋ ሰው በላባ በኩል ትላንትና ግን ክፉ እንዳላደርግብህ ሌሊት በህልም ተገልጦልኝ እግዚአብሔር ክፉ እንዳታደርግብህ በፍጹም እንዳትናገረው አለው። ያንን እንዴት እንዳዳንኩ ታውቃለህ? አሁን ጠፋው ትላለህ? አሁን ያዕቆብ ወይ እስራኤል ሆይ መንገድህ ከእግዚአብሔር ተሰውራለች፣ ፍርድህ ከአምላክ አልፋለች ለምን ትላለህ? ዛሬ ምናልባት እንደዚህ እስከዚህ ሰዓት ድረስ ጌታ ሆይ በዚህ በብሔራዊ ፕሮግራም እየጠበቅኩ ነው፣ ገለም ተፈውሰዋል፣ አብረን የመጠናቸውም መልስ አግኝተዋል። የኔ ግን መቼ ነው? እንደዚህ አትናገሩ። የእኛ ቀን ዛሬ ነው። ሃሌሉያ! የእኛ ቀን ዛሬ ነው። ግን እሺ ከማይፀን ጀምሬ መረጥኩ፣ ምረጠኝ ሳትለኝ መረጥኩ። ደግሞ በቤተል ተገናኘው፣ የማይገባህን ክብር አሳየው፣ ቃል ገባውልህ፣ ቃልን ጠበቅኩ። ደግሞ ላባን ልገልህ ስፈልግም አንተ ሳታቅ እንኳን አስጣልኩ። ግን በመጨረሻ ግን የከበደህ ሌላ ጊዜ ደግሞ ተገናኝተናል። ይሄ የት መሰላችሁ? ዘፍጥረት ምዕራፍ 32 ላይ ሁሉ ነገር ጨርሶ አሁን በቃ ዮርዳኖስን አልፌ ልገባ ነው እግዚአብሔር ሆይ ባለበት ምሽት ኤሳው ነው የቀረው። ኤሳው አሁን ወንድሜ ይገለኛል። መቼም ጠላት አለ አይደል? ሁሉ ጊዜ አንድ ነገር ቀረን ነው የምንለው። የፈለገ 10 ነገር ቢሆን ስፐርጅን የሚባሉ የእግዚአብሔር ሰው እንደዚህ አሉ። እኛ ክርስቲያኖች አሉ ስፐርጅን የሆነልንን ነገር በአሸዋ ላይ በመጻፍ የሆነብንን ነገር ደግሞ በድንጋይ ላይ በመቅረጽ አንደኛ ነን አሉ። ልድገመው። እግዚአብሔር ባረኩ በትዳር ስለን አሸዋ ላይ በትዳር ባረከኝ። እግዚአብሔር ጠበቅኩ ስለኝ ጠበቀኝ ብለን በአሸዋ ላይ። ከዛ የሆነ ከባድ የመኪና አክሲደንት ምናምን ሲደርስብን በድንጋይ ላይ። ከዛ ንፋሱ ሲመጣ ምን ያደርጋል መሰላችሁ? የሆነልንን ነገር በሙሉ ምን ያደርጋል? ጠርጎ ያጠፋና ከችግር ጋር ብቻ ያጋፍጠናል። ያዕቆብ አሁን ያ ሁሉ ተረስቶ እችን ብቻ ካሳለፍከኝ፣ ከወንድሜ ብቻ ካስጣልከኝ ከዚህ በላይ አለምንህም። እና አሁን ኤሳውን ላገኘው ነው። የአባቶች አምላክ ሆይ ወደዚህ ምድር ተመለስ ያልከኝ ሆይ ካሳየኝ ከምሕረትና ከበጎነት ባሻገር ምንም የምናገረው ነገር የለኝም። ባዶ እጄን ነው ይዤ ወደዚህ ምድር የመጣሁት። አሁን ባለ ሁለት ሰራዊት አድርገኸኛል፣ ሁሉን አድርገሃል። ዋን ሞር ኩዌሽን ግን ከኤሳው አድነኝ። ከኤሳው ካዳንከኝ ሌላ ነገር አልጠይቅህም። አንድ ነገር ቀረኝ ያላችሁ ሰዎች አንድ ብቻ አይደለም፣ ገና መቶውን ጌታ ይመልሳል። ኧረ እስቲ አጨብጭቡ ለዚህ ጌታ። እግዚአብሔር የተባረከ ይሁን።
ታውቃላችሁ ያዕቆብ ግን ያቅ ነበር በቃ ምንም ይዞ እንዳልመጣ ማስተዋል እኮ አንድ ጊዜ ጥሩ ነው አንድ ጊዜ አንድ ኢትዮጵያዊ ግሮሰሪ የሚሸጥ ሰው አለና እዚህ ሀገር መጥቶ በስደት ከዛ አንድ ትንሽ ቦርሳ ይዞ ነው የመጣው እሷን ግሮሰሪ ሱቁ ውስጥ አድርጎ ከዛ በኋላ ሲሸጥ እየተባረከ ልጆቹን ትምህርት ቤት አስገባ ኤሌመንተሪ ሚድል ስኩል ሃይ ስኩል ዩኒቨርሲቲ ምናምን ገብቶ አንዱ ሜዲካል ስኩል ገባችለት ከዛ በኋላ ወንድ ልጁ አካውንቲንግ ተምሮ ትልቅ ቦታ ያኛው ወደ 120 ሺህ ዶላር በወር ማግኘት ማለት በአመት ማግኘት ጀመረ አካውንታንት ደግሞ ወደ 80 ሺህ ማግኘት ጀመረ ከዛ በኋላ እነዛ ልጆች በቫኬሽን ጊዜ መጥተው አባታቸው ሱቁ ውስጥ ሲሸጥ ያ ያሉ ከዛ በኋላ ልጁ ምን አለ አካውንቲንግ የተማረው ዳጂ አለ በትምህርቱ እየመዘነ ማለት ነው አባትየው በጣም ትቀርማለ በአካውንቲንግ ይግ እኮ አካውንት ሪሲቨብል የሚባል ነገር አለ ከዛ በኋላ አካውንት ፔያብል የሚባል ነገር አለ ከዛ ስትሸጥ መጀመሪያ ገንዘቡ በሙሉ ታስገባና ወጪውን ትቀንስና ከዛ በኋላ ኔት ፕሮፊት የሚባለው እንደዛ ነው የምታወጣው አንተ ግን መሞጀር እንጂ ሪሲቨብል ለብቻ የለም ፔያብል ለብቻ የለም ስለዚህ ትርፍና ክሳራን አታውቅም አለው ለአባትየው እነነኝ የማላውቀው አለ ቆይሽ እንደምር አለ ሲመጣ ባዶ እጄን ነው የመጣሁት ዛሬ አንተ ልጄ ተምረ 120 ሺህ ዶላር በአመት ታገኛለህ እህቴ ታገኛለህ አንተ ደግሞ ወንድ ልጄ ተምረ 80 ሺህ ዶላር ታገኛለህ እዚህ ቤት ውስጥ ያለውን በሙሉ ያንን ደው 120 ሺሁን ደምር 80 ሺሁን ደምር ከዛ በኋላ እቃውን በሙሉ አንድ ባንድ ደምር አለ ሱካሩንም ምናምኑንም እንጀራውንም ደምር አለ ሁሉንም ደምር አለና ሁሉ ከደመረ በኋላ ያቺን ሻንጣ ቀንስና ከዛ በኋላ ሁሉም ፕሮፊት ነው አለ ሁሉ ፕሮፊት ነው አረ ሁሉ ፕሮፊት ነው ስንት አይነት አካውንቲንግ ከፍተን እኮ ስቲል ክሳራ ውስጥ ያለን ነው የሚመስለን ምን ይዘን ነው የመጣ ነው የባረከን ጌታ ስሙ የተባረከ ይሁን ሃሌሉያ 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 እሺ ያዕቆብ በዚህ ቢያበቃ ጥሩ ነው እሺ ጸልዩዋል አይደል አሁን ከጸለይን በኋላ መታመን ነው አሁን በኋላ መታመን ነው በቃ ጸልያለሁ ምናምን ብል ግን ሰውየው በጣም ክሌቨር ስለሆነ አንዳንድ ነገር የለመድነው ነገር አይተወልም አይደል ፈልገ ውስጡ ደግሞ በለመድከው መንገድ አንዳንድ ታክቲክ ምናምን ያስፈልጋል የሚል ድምጽ መጣለት ከዛ በኋላ ታክቲኩ ምንድነው የፈለገ ነገር ብጸልይ ደግሞ ይሄን ማድረግ አለብኝ ምናምን አለና ይገርማቸዋል በጎቹን ግመሎቹን ከብቶቹን ለያየና የፊት ከዛ የኋላ ምናምን አደረገ ከዛ በኋላ እስቲ ለሁሉም መጀመሪያ እግረኛ ይሄዳል እግረኛ ይሄድ እግረኛው ምንድነው የሚያየው? ኤሳውን አይቶ ፊቱን አይቶ የሆነ ነገር በቃ አየሩነታውን አይቶ መምጣት ስላለበት ሰው የመጀመሪያ የሄደው ሰው መጣና አው ኤሳው ሊገናኝ እየመጣ ነው። ሰላም ነው ወይ ሲል አይ ሁሉ ሰላም ነው 400 ሰው ከሱ ጋር አለ ሲል ወይኔ ጮክ በሉና እግዚአብሔር ከእውነታ በላይ ነው በሉ። እግዚአብሔር ከስሜት በላይ ነው በሉ። መጣ ሁነት 400 ሰራዊት ምናምን ዛሬ ማታ የመሞቻ የቀን ነው ከዛ በኋላ ራሄል ሊያን ምናምን አስቀደማት መከረኛ ሊያ አንቺ መጀመሪያ ቅደም ያላት ከዛስ የእጅ መንሻ ደግሞ ይገርማቸዋል ከግመሎቹ ከአህዮቹ ከበጎቹ የእጅ መንሻ ናም መሰላቸው መጀመሪያ አንድ 200 ይሄዳል አየ እነሱ እንኳን ስጦታ ሲሰጥ በአንድ ጊዜ ከተሰጠ ምንድነው የሚሆነው ወይ ቀበላል ወይ አይቀበልም ግን ሊያራራው ስለፈለገ ተራ በተራ ነው የምትሄዱት አለ እና ታውቃላችሁ እዚህ ሀገር መኪና ለመግዛት ስትሄዱ 3000 ከምትሉ ብሩን ቁጠሩ ፊታቸው 2800 ስትሉ ዝም ብሎ 3000 ከማለት ብሩ ከተቆጠረ የሚቀንሰው ነው የሚወስዱት የኛ ዶላር ደግሞ ከብት ነው ታውቃላችሁ ሀገር ቤት በግ ያየ ሰው ፍየል ያየ ሰው ምንም ቢሆን እርቅ ይቀበላል የሚል ሐሳብ አደረገና ላከ ከዛ በኋላ እነዚህ በጎች ማናቸው ተብላችሁ ብትጠየቁ ይሄ የባራህ ያዕቆብ ላንተ ለጌታው የላከ በጎ የእጅ መንሻ ነው ብለ ስጠው ምናምን አለ ከዛ ኤሳው ምን አለ አልፈልግም አለ እኔ የራሴ አለኝ አልፈልግም ስለው እሱ አክብሮ እንኳን ብል ለያዕቆብ ሌላ መሰጅ አለው ተናዷል ማለት ነው ሊገለኝ ነው ማለት ነው ሊያጠፋኝ ነው ማለት ነው አለ
ከዛስ 30 ደቂቃ ነዛንም ብብሎ ሲመጣ ሌላ ደሞ ሰራውት ይመጣል። ሃሌሉያ ነዛ በጎቹ ፍየሎቹ ምናም ከዛ በኋላ እንደ ምን ነካኝ ነው አበርኩ ብሎ እንደገና እንድቀበል ማለት ነው። በዚህ ውስጥ ያለ ነው እንግዲህ ብቻውን ሁሉንም ማሻግሮ ብቻውን በያቦቅ ወንዝ ብቻውን ምን ሆነ ይላል አደረ። ለቀደም እንዳልኳችሁ አሁን ተመልከቱ አደረ በዛ ስፍራ እንቅልፍ አይባል አይነጋ አነጋግ ሰዓት ብቻ ነው የሚቆጥረው። ምክንያቱም እየደነገጠ ባለበት ስፍራ ምንም ነገር ሳያስብ ወዳውኑ አንድ እጅ ያዘው። ምን ትላላችሁ እናንተ? በያዕቆብ ቦታ ብትሆኑ በምንም ታምር ይሄ የያዘኝ እግዚአብሔር ነው ማለት አይቻልም። ሐሳብ ውስጥ ያለው ማን ነው? ኤሳው ነው ወይ? ከኤሳ ካለፈ ደግሞ ማን ነው? አጋንንት ነው። እግዚአብሔር እንደዚህ ሊቀርብ ይችላል? አረ እግዚአብሔር ቅርብ ነው። መጽሐፍ ቅዱስ ይገርማችኋል፣ መላእክት ታገለው አይልም፣ እግዚአብሔር ታገለው አይልም። አንድ ሰው ለመሰላችሁ፣ እኔ ዛሬ ልንገራችሁ፣ ያ ዘመዳችን ያ የቅርብ ሰዋችን የናዝሬቱ ኢየሱስ ከኛ ጋራ ነው። ያ ሰው ታገለው። ያዕቆብ ታውቃላችሁ፣ ለሊቱም በሙሉ ታውቃላችሁ፣ እዚህ ሀገር ቦክሰሮች በቦክስ ምናምን እንትን የሚሉ ሰዎች ቦክስ ውስጥ ገብቶ አይደለም ማሸነፍ እና መሸነፍ፣ ሪንጉ ሳይገባ ነው። ዊኒንግ ባይ ኢንቲሚዴሽን ይላሉ ምናምን ይላሉ ምናምን ምናምን እያሉ ነው መጡት መጀመሪያ። ከዛ ደግሞ አሉ ሰዎች ምናምን ማረም ምናምን፣ አንተን የመሰለ ጀግና የለም በአንድ ነው የምትጥለው ምናምን የሚሉ ደግሞ ሰልፈኞች አሉ። ለምንድን ነው እንደዛ የሚያደርጉት? መጀመሪያ በኢንቲሚዴሽን ነው ድል። ከገቡ በኋላ ትንሽ ነው ውጪ ነው የሚያልቀው። ያዕቆብ ገብቶታል። አሁን በኢንቲሚዴሽን ነው ከእግዚአብሔር ጋር የምታገለው። ምክንያቱም እሱ ኤሳው ነው የመሰለው። ሰዓቱ ማታ የተጀመረው 9 ፒኤም እና የሆነ ነገር እንደማይችለው ገብቶታል። ያዕቆብ ግን የሞት ሞታለው እንጂ አም ጎን ብሬክ ዩር ኔክ እያለ ነው የምታገለው። ገብቷችኋል አይደል? ምክን 10 ፒኤም 11 ፒኤም 12 ኤም 1 ኤም 2M 3M ገርማቸዋል። ያዕቆብ ደክሞታል፣ የሆነ ነገር ተፈራርቆበታል። በአንድ በኩል ይሄን ሰውዬ እንደማይችለው አውቆታል በአንድ በኩል፣ በሌላ በኩል ደግሞ ይሄ ሰው ይታገለው እንጂ ካይንድ ሰው ነው። የሆነ ጭካኔ ያለበት አይደለም። ምንድን ነው ይሄ ጉድ? ምንድን ነው ይሄ ጉድ? ከፈለገ ይህ ሰው የሚችለኝ ይመስለኛል፣ ግን ሞታለሁ ይንጋ እንጂ አቅቶኛል አልለውም። ይንጋ እንጂ አግቶኛል አለለውም። ስለዚህ ሲታገሉ ለነጋ ሲያቀላላ ያዕቆብ አሁንም የፈለገ ነገር ነው አፍንጫህን ነው የሚለው እንጂ ዛሬ ማታ አታሸንፈኝም እያለ ያለ ማለት ነው። ለነጋ ሲጀምር ሰውየው ተሸንፈለት። ገብቶቻል? የኛ ጌታ አረ ስሙ የተባረከ ይሁን። ሰውየው ለነጋ አቀላልቷል እና በቃ አሁን አታድክመኝ እሄዳለሁ አለው። ኖ አየ፣ ልቡን ስላየ ከማታ ጀምሮ አብሮ ስለነበሩ አየ፣ ይሄ ሰው የሚጎዳ እንዳይደለ ስላየ፣ ምንም እንኳን እግዚአብሔር ነኝ ባይለው መልአክ ነኝ ባይ ገብርኤል ነኝ ባይለው ልቡን ስላየ እውነታው ስለመሰከረለት እንደዚህማ የለም እንደዚህማ ጫወታ የለም ብቻዬን ያደርኩበት እኮ ጉዳይ ስላለኝ ነው ካልባረከኝ እሺ እንድባረክ ከፈለክ ስምህ ማን ነው ስለው፣ እኔ አታላዊ ያዕቆብ ነኝ። አየ ከዛሬ ጀምሮ ግን ስምህን ቀይሬያለሁ፣ የብዙዎች አባት አረጋሃለሁ፣ ስምህ እስራኤል ይሁን። አረ ክብር ለጌታ ይሁን። ከዛ በኋላ ምን እንደሆነ ታውቃላችሁ? ከዛ በኋላ ፀሐይ ጨልማበት ነበር ቤቴል ያደረው። አሁን ግን ሽሉዳውን ከተወጋ በኋላ ፀሐይ እንደገና ወጣች ይላል። ይሄ ነገር መንፈሳዊ ሲግኒፊካንስ ያለው ፀሐይ እንደገና ብቅ አለችበት። ከዛ በኋላ ለያዕቆብ ኤሳው መገናኘት ከባድ አልነበረም። እየፈራ እንኳን ቢሄድ ለኤሳው አንድ ነገር ተናገረ። ምንድን ነው ያለው? የአንተን ፊት ማየት የእግዚአብሔርን ፊት እንደ ማየት ነው አለ። በአንድ በኩል ከባድ ሊመስልን ይችላል። በሌላ በኩል ያዕቆብ ሌሊቱን ከእግዚአብሔር ጋር ስላደረ የእግዚአብሔር ፊት እግዚአብሔርን ፊት ለፊት አየሁት ሰውነትም አንድ ህይወት አይደለም የምንኖረው? ይሄንን ህይወት እንዴት መሰላችሁ መኖር ያለብን? ጌታ ውስጣችን እንዳደረገው። አረ ኢየሱስ ጌታ ነው።
አሜሪካ ሲስተሙ እንደዚህ ነው፣ የዩሮፕ ሲስተሙ እንደዚህ ነው፣ የምናምን እንደዚህ ነው ያልን ሳይሆን እኛ ምን ኖረው እግዚአብሔርን ፊት ያያየን ነው። ክብር ለጌታ ይሁን። እግዚአብሔር ይችላል። እና እግዚአብሔር ለህዝቡ እንደዚህ ያለ በቃ ተመለሱ፣ አሁን በቃ የሥራ ጊዜ ነውና ወደ ኢየሩሳሌም ሂዱ። እንደዚህ ብላችሁ ጩሁ፣ የምስራችን አውጁ። ከዛስ እኔ እግዚአብሔር አልደክምም አልታክትም። ጎበዛዝት ሊደክሙ ይችላሉ፣ ብላተኖች ሊታክቱ ይችላሉ። እኔም በመታመን የምጠባበቅን ኃይሉን ያድሳል። እግዚአብሔር የተባረከ ይሁን። ከዛ በኋላ ይልና እቺን የመዝጊያ ነገር ልናገር፣ እግዚአብሔርን በመታመን የምጠባበቁ እንደ ወፍ እንደ ንስር በክንፍ ከዛስ ይሮጣሉ ከዛስ ይሄዳሉ ይላል። ቆይ ህፃን ልጅ ሲወለድ መጀመሪያ ይሮጣል ወይስ ይሄዳል? መጀመሪያ ይቀመጣል፣ ከዛስ ይድሃል፣ ከዛስ ይቆማል፣ ከዛስ ይሄዳል፣ ከዛስ ይሮጣል። እግዚአብሔርን በመታመን የምጠባበቁ ግን እንደዚህ አይደለም፣ ነገሩ ተገልብጧል። መጀመሪያ ምን ይሆናሉ? እንደ ንስር ኃይላቸውን ያድሱና እንደ ንስር በክንፍ ከጌታ ጋር ነዋ ምን ጀምረው። ክብር ለጌታ ይሁን። ግን እሱ ብቻ አይደለም። አያችሁ፣ አንዳንድ ጊዜ እግዚአብሔር በመንፈሳዊ ነገር እንደ ሰሞኑ ሲባርከን በቃ በረራ ላይ ነን አሁን ያለ ነው። ሃሌሉያ። ከዛ በኋላ ከበረራ ደግሞ ምን ይቀጥላል? አሁን መሮጥ እንጀምር። የሆነ ነገር በመጀመሪያው ወር በመጀመሪያው ከኮንፈረንሱ እንደተመለስን የመጀመሪያ ሁለት ወር የሆነ ችግር ቢመጣ በሩጫ ነው በቃ የምናልፈው። ስድስት ወር ላይ ሰባት ወር ላይ ሩጫው ደግሞ ይቀንስና መሄድ እንጀምራለን። ግን ደስ ይላል። ሁሉም የእግዚአብሔር ሐሳብ ነው። እግዚአብሔር የተባረከ ይሁን። መቆም የለም። ወይ እንበራለን፣ ወይ እንሮጣለን፣ ወይ እንሄዳለን። ግን የመጨረሻ ነገር ደግሜ ልነግራችሁ የምፈልገው አምላካችሁ ከኃጢአታችን ሁሉ በላይ ታላቅ ነው። አምላካችን ከእውነታችን በላይ ሁሉ ትልቅ ነው። አምላካችን ከምሰማን ስሜት በላይ ትልቅ ነው።